አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ጀንቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የፈጣኢር አሰራር ነው። ወደ ቪዲዮአችን ከመግባታችን በፊት ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ከወደዳችሁት ላይክ፣ ሼር ያደረጋችሁ ወደ ቪዲዮአችን እንሄዳለን። አሁን ያው የሚያስፈልጉን ነገሮች እያንዳንዱ እናያለን ማለት ነው። አሁን እንደምታዩት የትንሽ የሳህን አድርጌያለሁኝ። ከዚህ ላይ የምንጠቀመው ምንድን ነው? አንድ ኮብ ወተት እንጠቀማለን። ማንኛውንም ፈሳሹንም ቢሆን ዱቄቱንም ቢሆን መጠቀም እንችላለን። ያው መጠናችን አንድ የውሃ ካሳ መሆን አለበት፣ የውሃ ብርጭቆ ማለት ነው። ውሃው ደግሞ ያው እንደምታዩት ከግማሽ አነስ ያለ ውሃ ነው የተጠቀምኩትኝ። ዘይት ደግሞ የውሃውን ብርጭቆ ሩብ የሚሆን ማለት ነው። እንደዚህ እንጨምራለን። በመቀጠል እርሾ ነው፣ አንድ የምግብ ማንኪያ ነው የተጠቀምኩት። እሱንም እዚሁ ከዚሁ ላይ እናደርጋለን። የተጠቀምኩት የምግብ ማንኪያ ነው፣ እዚሁ ላይ እናፈሰዋለን። በመቀጠል ይሄን በደንብ እንመታለን፣ ይሄን ካቀላቀልን በኋላ ማለት ነው። ይህንን እስከሚቀላቀልልን ድረስ በደንብ እንመታዋለን። እንደዚህ ከመታን ካቀላቀለን በኋላ ይሄንን ወደ ጎን እናደርግና ዱቄታችን እናመጣለን። የተጠቀምኩት ይሄንን አራት ብርጭቆ ነው ያሳያችሁ፣ የብርጭቆ አይነት። ጨው ተጠቅሜያለሁኝ፣ የሻይ ማንኪያ ግማሽ ተጠቅሜያለሁኝ። ያው ይሄን አሁን ያደረግኩት እንደምታዩት መጀመሪያ ላይ ያዘጋጀነው ነው፣ እርሾ ወተት ምናምን አቀላቅለን ያለው ማለት ነው። ይሄንን አሁን ሊጡን በደንብ ማሸት አለብን። እንደምታዩት አሁን እጃችን ላይ የመጣበቁ ነገር የለም እና እጃችን ላይ እስከሚላቀቅ ድረስ በደንብ ማሸት አለብን። ከጨረስን በኋላ እንደዚህ አድርገን እንሸፍንና ወደ ቀጣዩ ስራችን እንሄዳለን። ያው ቲማቲም፣ አንድ ቲማቲም ተጠቅሜያለሁኝ እኔ። እናንተ እንደምትፈልጉት ያው እንደ ብዛቱ መጠን የቲማቲሙን መጠን የትኛውም ነገር ይጨምራል ማለት ነው። እና ይሄ ቲማቲሙን አንድ ቅቅ አድርገን ከከተፍን በኋላ ደግሞ ቀጣይ የምንከትፈው ምንድን ነው? ሽንኩርት ነው። ሽንኩርትም እንደዚሁ አንድ ሀባን የተጠቀምኩትኝ፣ እሱንም እንደዚሁ ድቅቅ አድርገን እንከትፋለን። ሁሉንም አድርገን ከከተፍን በኋላ ደግሞ በደንብ መድቀቅ አለበት፣ ምክንያቱም ከስጋው ላይ በጣም እንደዚህ የሆነ ፍጥጥ ብሎ እንዳይታይ ማለት ነው። በጣም ጎልቶ እንዳይታይብን ሽንኩርቱ ጎረድ ጎረድ ከሆነ ጥሩ አይመጣም እና ለዛ ነው። እዛ የሆነ ቃሪያ ተጠቅም ያለሁኝ። ቃሪያ ግዴታ አይደለም በነገራችን ላይ፣ ያው እኔ ማቃጠሉን ስለፈለግኩኝ ነው። አላደለ የማቃጠሉ ጣዕም ትንሽዬ ሲወጣ እኔ ለራሴ ስለምወደው ነው። እና መተው ትችላላችሁ፣ ቃሪያውን አለማድረግ ትችላላችሁ ማለት ነው። ቃሪያውንም እንደዚሁ በደቃቁ እንከትፋለን ለመብላት እንዳያስቸግረን። እንደዚህ ከከተፍን በኋላ ደግሞ ያው የምታዩት ያደረኩት ኩስበራ ነው። አላቅም በእኛ ምን እንደሚባል አላቅም። ኩስበራ ተጠቅም ያለሁኝ እሱንም እንደዚሁ እሱን በጣም አናደቀውም፣ የተወሰነ ነው ማደቀቅ ያለብን። ያው ሁሉንም ነገር የከታተፍነውን በጠቅላላ ከስጋው እናደርጋለን። ይህን ታች ያለው በሳህኑ ላይ ስጋ ነው የተጠቀምኩት እኔ፣ የተፈጨ ስጋ ማለት ነው። እሱን ሁሉንም ከስጋው ጋር እናቀላቅላለን። እዛ ቅመማ ቅመሞችንም እንጨምራለን። እነሱንም አንድ ባንድ አሳያቸዋለሁ ማለት ነው። ያው እንደምታዩት እንግዲህ እነዚህን ሁሉንም ነገሮች እንደምታዩት አድርገን የከተፍነው። አሁን የምናደርጋቸው ነገሮች ምንድን ነው? ጨው ነው፣ በርበሬ ተጠቅሜያለሁኝ። ይሄ ደግሞ ቁንዶ በርበሬ የተፈጨ ነው። ያንኛው ደግሞ ከሞን ተጠቅሜያለሁኝ ማለት ነው። ያው እንደምታዩት ትንሽ ትንሽ ነው የተጠቀምኩት። እነዚህን ካቀላቀልን በኋላ እንትን ምንድን ነው ሳልሳ እናደርጋለን። አንድ የምግብ ማንኪያ ነው የተጠቀምኩት ይሄንም ማለት ነው ሳልሳውን። እሱን ከጨመረን በኋላ ሁሉንም የጨመርናቸውን በአጠቃላይ በደንብ አሽተን እናቀላቀላቸዋለን ማለት ነው። እንደዚህ በደንብ እሽት እያደረግን ሁሉም እስከሚቀላቀልልን ድረስ ማለት ነው። ሁሉንም እንደዚህ አድርገን ከቀላቀልን በኋላ ወደ ቀጣዩ ስራችን እንሄዳለን ማለት ነው። ያው እንደምታዩት አሁን ጨርሻለሁ ይሄንን። አሁን ወደ
ሊጣችን እንሄዳለን። ሊጣችንም ያው ኩፍ ብሏል። ኩፍ እንዳለልን ያው ወደ ስራችን እንሄዳለን ማለት ነው። አሁን ከጣውላው ላይ ያደርጋለሁኝ። እንደዚህ በረዝሙ እናደርግና ድብልብል አድርገን በረዝሙ አድርገን እናደርግና እንቆራርጠዋለን ማለት ነው። እንደምንፈልገው መጠን አይነት እንጠቀማለን። የምንቆርጠው እንደምንፈልገው የመጠን አይነት ነው የምንቆርጠው ማለት ነው። ያው እንደምታዩት እንግዲህ እንደዚህ እያደረግን እንቆርጣለን። እናንተ ማሳነስም ማሳለቅም ያው እንደፈለጋችሁት ማድረግ ትችላላችሁ። እንደዚህ ካደረግን በኋላ ያው ሁሉንም የቆራረጥናቸውን ነገሮች የቆራረጥናቸውን አንድ ባንድ እያነሳን ያው በመጀመሪያ ያዘጋጀነውን ስጋውን እነሱን ስጋውን እዚህ መካከል ላይ እያደረግን ወደ ሴንያ እናደርጋለን ማለት ነው። ያው እንደምታዩት ስጋውን ከሊጡ ላይ እናደርጋለን። ከሊጡ ላይ ካደረግን በኋላ እንደዚህ አጠፍ አጠፍ እናደርጋታለን። በትንሽ ይኸው ብዙም አይደለም የምናጥፈው፣ ያው እንደምታዩት ማለት ነው። ከዛ ጫፍና ጫፏን አገናኝተን ማጣበቅ አለብን፣ ክፍት እንዳይልብን ማለት ነው። እዛን የሴን እያዘጋጅቻለሁኝ። ወረቀት አድርጌያለሁ ከሴንያው ላይ ወረቀትና ዘይት አድርጌያለሁኝ። እናንተ ያ ከሌላችሁ ያው በዱቄት መጠቀም ትችላላችሁ። ማነው ወረቀቱ ካለ እንጂ ግዴታ አይደለም፣ በዱቄት መጠቀም ይቻላል። እናሁን ሁሉንም እንደዚህ እያደረግን የሰራንም ስጋ እያመጣን ከላዩ ላይ እያደረግን እንሰራለን ማለት ነው። ሁሉንም የቆራረጥ ናቸውን ያው እንደምታዩት እንደዚህ እያደረግን እንጨረ ሁሉንም እንሰራለን። ያው እንደምታዩት ጫፉ እንዴት እንደምናደርገው ያያችሁት ነው። ካጠረብን ሳብ አድርገን ሁለቱም ማገናኘት አለብን ጫፉ ላይ ማለት ነው። እንደዚህ ካደረግን በኋላ ሌላ ሊጥ እያነሳን በምንዘረጋበት ሰዓት ጣውላው ላይ ዱቄት ነስነስ እያደረግን መጠቀም አለብን። ምክንያቱም ሊጡ ከጣውላው ጋር ስለሚያያዝ ዱቄት ነስነስ እያደረግን የማጣበቅ ባህሪ ሲኖረው እዛ ላይ ትንሽ ነስነስ እያደረግን እንዘረጋለን ማለት ነው። እንደዚህ እያደረግን የቆራረጥነውን በሙሉ እንደዚህ እያደረግን እንሰራለን። ያው በድጋሚ እላችኋለሁኝ አዲስ ቤተሰብ ለሆናችሁ ከልብ አመሰግናችኋለሁኝ። ቤተሰብ ስለሆናችሁ የነባር ቤተሰቦችም እንደዚሁ ከምንም በላይ አመሰግናችኋለሁኝ። የእናንተ ድጋፍ ብርታቴ ስለሆነ የእናንተ መኖር ለእኔ ተስፋዬ ስለሆነ ከልብ አመሰግናለሁኝ። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። አስተያየታችሁንም ከታች ከኢሜይል በኢንቦክሱ ብትጽፉልኝ ደስ ይለኛል። እኔም ማስተካክለውን ነገር አስተካክላለሁኝ፣ ማድረግ ያለብኝንም ነገር አደርጋለሁ ማለት ነው። ምክንያቱም አንድ ነገር ሲሰራ የሰው አስተያየት ሲኖርበት የበለጠ የተሻለ ነው የሚሆነው። ምክንያቱም ሰው ሲባል መቼም ሁሉም ነገር ማየት አይችልም። ሌላ ሰው ሲያይለት ነው ያንን ስህተት እሱ ማስተካከል የሚችለው እና ማየት የሚችለው ማለት ነው። እና ስለዚህ ከእኔም ላይ ያያችሁትን ነገር እንዳስተካክል ከምግቡም፣ ከሁሉም፣ ከድምፁም፣ ከቀረጻም፣ ከሁሉም ነገር ያላችሁን አስተያየት ብትሰጡኝ ደስ ይለኛል። ምክንያቱም የእናንተ አስተያየት ለእኔ ለነገ ጥሩነት አስተዋጽኦ ስላለው ማለት ነው። እና ያው አዲስ ቤተሰቦችም እንኳን በደህና መጣችሁ ላለሁኝ። ሰብስክራይብ ማድረጋችሁን አትርሱ። የደውሏን ምልክትም በመጫን አዳዲስ የምለቃቸው ቪዲዮዎች ለእናንተ ቀጥታ እንዲደርሱ ማለት ነው። ከወደዳችሁትም ላይክ እያደረጋችሁ ለጓደኞቻችሁ ሼር እያደረጋችሁ ቤተሰቦቻችንን እናበርክት ላለሁኝ። ድጋፋችሁ አይለኝ ይላለሁኝ በድጋሚ። ያው አሁን ደግሞ እንደምታዩት ያው ክቧና በየቢዛ ፈጣኢር ነው የምሰራት አሁን እንደምታዩ ትንሽ ቢዛ ናት። ያው ዋና ቢዛ ባትባልም የፈጣኢር ቢዛ ናት። ይቺ እንደዚህ
እያደረገን ሁሉንም እንደም በፈለጋችሁት ዲዛይን አይነት ማድረግ ትችላላችሁ። እኛ እንደዚህ እያደረግን በጣም ቀላል ነው። የሚያዳግት ነገር አይደለም። ያው ትንሽ ይከብዳል ቢባል ትንሽ ምንድን ነው ስጋው ነው። እሱም ደግሞ ከታሰበበት ያን ያህል ያን ያህል የሚባል አይደለም። ያው የተጠቀምኩት ይህን ምንድን ነው እንቁላል ነው የተጠቀምኩት። እንቁላል እና ትንሽዬ ወተት ተጠቅሜያለሁ ማለት ነው። እነሱን ነው አቀላቅዬ እዚህ ላይ ላይ እየቀባሁት ያለሁት እሱን ነው ማለት ነው። ማነው እንቁላል የማይወድ ሰው አለ? እንቁላሉን አለማድረግ ትችላላችሁ። ወተቱን ብቻ መጠቀም ትችላላችሁ ማለት ነው። ወተቱን ማነው የዱቄት ወተት ካላችሁ እሱን ወፈር አድርጋችሁ በጥጣችሁ እሱን መጠቀም ትችላላችሁ። ወዝ ነገር እንዲያመጣልን ማለት ነው። ያው እንደምታየት ያንኛውም ሲኒያ ጨርሼ ወደ ጎን አድርጌያለሁኝ። እንደዛ ጨርሼ ወደ ጎን ሳደርግ ላስቲክ ነገር ላስቲክ ማልበስ አለብን፣ ምክንያቱም እንዳይደርቅብን ማለት ነው። ላስቲክ አልብሰን ትንሽ እንተዋዋለን። ያው ሁሉንም እንደዚህ እያደረግን እንጨርሳለን ማለት ነው። ያው እንደምታየት አሪፍ ስራ ነው። ምግብ ማብሰል ለሚወድ ብቻ ደስ የሚል ነገር ነው። ምግብ ማብሰል ፈልጎ አልሆንለት ለዓለም ያው ጥሩ ትምህርት አለ። በዩቲዩብ ውስጥ ብዙ ነገሮች የምናያቸው ነገሮች አሉ። ያው እንደምታዩት መጨረሻ ላይ የሚመጣ ውጤት ይህን ነው። እንግዲህ የቤዛ ፈጣኢሩ ይህንን ይመስላል። ያንኛውን ደግሞ አሳያቸዋለሁኝ። ይሄኛው ወይ እንግዲህ ያው እርዝማኑ የሰራሁት ማለት ነው። በረዝሙ ይህን ገና ሳልቆራረጥ ነው አሁን እያያችሁት ያላችሁት። ቆርጬ ደግሞ አሳያችኋለሁ መልሼ። ይህ እንደምታዩት በረዛዝሙ ነው የሰራሁት። አጠራ ጠራ አድርጋችሁ መስራት ትችላላችሁ እናንተ። ያው ይህንን ይመስላል። ፍሩን ላይ ያደረግኩት በታችኛው 180 ዲግሪ ነው ያደረግኩት። ከወደ ላይ በኩል 180 ዲግሪ ቢያንስ ለግማሽ ሰዓት ያክል እንቆያለን። ግማሽ ሰዓት 45 ደቂቃ እንደዚያ ያክል እንቆያለን። ከወደ ላይ በኩል ደግሞ እዛው ቆም እንዳን ለትንሽ ደቂቃ ነው የምናደርጋት። ከወደ ላይ በኩል ማለት ነው እንበል 5 ደቂቃ ያክል እንተዋለን ማለት ነው። ያው እንደምታዩት ቆርጬ አሳያችኋለሁ ብያለሁኝ። ያው ቆርጬ በጎንና በጎን ያለው እሱን ቆራርጬ ያደረኩት ነው። ይህን ይመስላል መጨረሻው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ እያደረጋችሁ ለጓደኞቻችሁም ሼር እያደረጋችሁ አስተያየታችሁንም እየሰጣችሁን ብርታቴን እንዲጨምርልኝ ድጋፋችሁ አይለኝ ይላለሁን። እና እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ለአዲስ ገቢ ቤተሰቦቼ እንኳን በደህና መጣችሁ ላለሁኝ፣ ለነባሮችም ስለነበራችሁ ከልብ አመሰግናለሁኝ። ስለተከታተላችሁኝም ከልብ አመሰግናለሁኝ። እንሻአላ እንግዲህ ደግሞ የቀጣይ ቪዲዮ ሰው ይበለን፣ በሰላም የምንገናኝ ያድርገን። እንሻአላ ደግሞ ከዚህ የበለጠ በሁሉም ነገር የተሻለ ስራ ሰርቼ እንዳቀርብ ብርታት እንዲሆነኝ ድጋፋችሁ አይለኝ ጊዜ የምላለሁኝ። አስተያየታችሁን በማንኛውም ሁኔታ ላይ አስተያየታችሁ አይለኝ ይላለሁኝ። ያው እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። ባይ ባይ።